ጊዜ ነውና የሚሆነው ይሄንን ቃለ ወንጌል እጅግ በአማራ ሁኔታ የኖሩበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር አድገው በቅለው ያደጉ መምህራችን ቀሲስ መምህር ጥላሁናቸው የሚሰጡን ሁላችንም ሰምተን የምንሰራበት እንጂ የምንተው እንዳይሆን 30 እና 60 100 ያማረ ፍሬ እንድናፈራበት አምላካችን እግዚአብሔር ይርዳን። ለሳቸውም ተናጋሪ አንደበትን ሰጥቶ ለኛ በሚመጥነን በሚገባን መልኩ ቃለ ወንጌልን ያስተላልፉልን ዘንድ እግዚአብሔር አምላክ ለሳቸውም ይርዳቸው። ወደ ወንድማችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሚጠፋ መብል ብቻ አትስጥ። ክቡር አባታችን ለላከደለት ቆሞስ አባስ የሰሜን አሜሪካ ሀገረ ስብከት ዋና ስራ አስኪያጅ እዚህ የተመረጠለት ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ ክቡር አባታችን መላከ ስብሐት ቆሞስ አባ ፊልጶስ የማይደረ ስብሐት ቅድስት ልደታ ቤተክርስቲያን አስተዳዳሪ ክቡር አባታችን መላከ ሰላም መምህር ምስጢሩ የውድብሪጅ ደብረ መድኃኒት ኢየሱስ ክርስቶስ ቤተክርስቲያን አስተዳዳሪ ክቡራን የወንጌል ባላደራዎች፣ መምህራን ወንጌል ወንድሞች፣ እግዚአብሔርን የምትወዱት እርሱ ደግሞ ከሁሉ አብልጦ እጅግ በጣም የሚወዳችው የልዑል እግዚአብሔር ቤተሰቦች፣ የደስታ መፍሰሻ የተባለች የሁላችንም መቤት የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች ስለ በጎ ነገር ለመመካከር በጎም ነገር ለመስራት በዚህ ስፍራ ያላችሁ ወንድሞችና እህቶች በልዑል እግዚአብሔር ሰላም እንዴት አላችሁ? እንዴት ዋላችሁ? ምስጋና የባህሪው ምስጋና ገንዘቡ የሚሆን አባታችን ደግሞ አምላካችን ልዑል እግዚአብሔር ይችን ዕለት ለጥቅማችን ስለሰጠን በዚህም የወንጌል ገበታ ፊት ስላስቀመጠን ክብርና ምስጋና ለጌትነቱ ይሁን። አሜን። ሁላችንን የእግዚአብሔር ምሕረት እግዚአብሔር ቸርነት አግዞን ነው በከበረው የወንጌል ገበታ ፊት የተቀመጠ ነው። አባቶቻችን ለእግዚአብሔርም ምሕረት ሲያስቡ እግዚአብሔር ደብረ ምሕረት ነው ይላል። ምሕረቱ ከተራራ ይልቅ ከፍ ያለ ነው። እግዚአብሔር ባሕረ ትዕግስት ነው ይላል። ትዕግስቱና ቸርነቱ
ከውቅያኖስ እስከ ባህር ይልቅ ሰፊ ነው ይላል። ስለዚህ ከተራራ ይልቅ ከፍ በሚል ትዕግስቱ ከውቅያኖስ ይልቅ እጅግ ሰፊ በሆነው ምሕረቱ ቸርነቱ በዚህ ስፍራ ቃሉ እንድንሰማ ለጥቅማችን ሰብስቦናልና አሁንም ዳግመኛ ክብርና ምስጋና ለቅዱስ ስሙ ይሁን። ብዙ የቤተ ክርስቲያናችን አባቶች ቢናገሩ የሚያምርባቸው መምህራን፣ ካህናት፣ ቀሳውስት፣ መነኮሳት አባቶቻችን አሉ። ግን ያው እኔ ለመታዘዝ ያህል በእነሱም በእናንተም ፊት ደግሞም ከሁሉ በላይ በልዑል እግዚአብሔር ፊት ቆሜያለሁኝ። እንግዲህ እኔ የማጎድለው ነገር ቢኖር አባቶቼ እነሱ ይሞላሉና በትሕትና ጥቂት እግዚአብሔርን ቃል ለእናንተ አካፍላለሁ። እግዚአብሔር ከሁላችን ጋር ይሁን። እስቲ ለሚጠፋ መብል ብቻ ተስቡ በሉ። እስቲ ለሚጠፋ መብል ብቻ አትስሩ። ይህንን ቃል የተናገረው የሁላችን አባትና መድኃኒት የሆነው ጌታ ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ወንጌል ሲያስተምር፣ ብዙ ገቢረ ተአምራትን ሲያደርግ ብዙ ሰዎች ተከትለውት ነበርና ስለ ብዙ ምክንያት እንደመጡ ያውቅ ስለነበር ለሚጠፋ መብል ብቻ ትስሩ በማለት ይሄንን የውቀሳና የምክር ቃል ተናግሯል። ክፍሉን ከመጽሐፍ ቅዱስ አነበዋለሁ። በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 26 ላይ ነው የምናገኘው። እንዲህ ይላል፣ በባህርም ማዶ ሲያገኙት መምህር ሆይ ወደዚህ መቼ ትመጣለህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ይላል። ስለ ቃሉ የቅዱሳን አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን። ቀደም ብዬ እንዳልኳችሁ መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት ተወስኖ ሐማሚ የሆነ ደካማ መዋቲ የሆነ የሰውን ሥጋ ገንዘቡ አድርጎ በተመላለሰበት በዘመነ ሥጋዌው ብዙ ገቢረ ተአምራትን አድርጓል። ለምጻም አንጽቷል፣ ጎባጣ አቅንቷል፣ ሽባ ተርትሯል፣ ክብር ይግባው የኛ ጌታ ሙታን እንኳ ሳይቀር ከመቃብር ቀስቅሷል። ታዲያ በአንድ ወቅት ጥብርያዶስ በሚባለው በአንዱ በታላቁ ወይም የገሊላ ባህር በሚባለው ወንዝ ዳርቻ ብዙ ሰዎች ተሰብስበው አስተማራቸው። ለምጻም አነጻ፣ ጎባጣ ቀና፣ ሽባ ተረተረ፣ ብዙ ነገር አድርጎ አመሻሽ ላይ ወደ አንድ ተራራ ወጣ ይላል። በዚህ ጊዜ ህዝቡም ሁሉ ተከትለው ወደ ተራራው ወጡ። ታዲያ ህዝቡ ብዙ ነበረ፣ ቀኑ ምሽት ነበርና ጌታ ስለ ህዝቡ ራራ። ይህ ሁሉ ህዝብ እኔን ብሎ ነው የወጣው፣ ቃሉን ፈልጎ ነው የወጣውና የሚበላው አቶ እንዳይቸገር ባካችሁ የሚበላ ካለ አንዳች ነገር ስጧቸው ብሎ ደቀ መዛሙርቱን ጠየቀ። ከደቀ መዛሙርቱ መካከል አንዱ የመለሰውን እነግራችኋለሁ። ዮሐንስ ወንጌል ምዕራፍ 6 ላይ እንዲህ ይላል፣ የአይሁድ በዓል ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ህዝብ ወደ እርሱ ሲመጣ አየና ፊልጶስን እንደዚህ እንዲበሉ እንጀራ ከወዴት እንገዛለን አለ። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳ እንጀራ እንዲበሉ የሁለት መቶ ዲናር እንጀራ እንኳ ብንገዛ አይበቃምና አሰናብታቸው አለ። ተመልከቱ፣ ፊልጶስ የህዝቡን ብዛት አይቷል። ከአምስት ገበያ ህዝብ በላይ ተሰብስበዋል።
እና ጌታ መሽቶባቸዋል እነኚህ ሁሉ ቃሉን ፍለጋ ወጣውልና ባካችሁን ይበላቁ ወይስ ቆሬት እንገዛለን ሲል ፊልጶስ አይቻልም እንዴት ነው የሚሆነው የሁለት መቶ ዲናር እንጀራ እንኳን ቢገዛ አይበቃም ለዚህ ሁሉ ታዲያ በመካከለ አንድ ልጅ ሁለት እንጀራና ሁለት አሳና የተጠበሰ የገብስ እንጀራ ይዞ ቆሞ ነበርና ጌታሱን ጥሩታል ወዳጆች አንዳንድ ጊዜ በእኛ አይናይ ሞላም የምንለው ነገር እግዚአብሔር ማበረከት ያውቃል አንዳንዴ ለሁዋቹ ምስክር አይደለም ትንሽ ነው ያላችሁት እግዚአብሔር ከረጅም ዘመን ባርቆታ ኖሯቸዋል ኤልያስ በመከራው ጊዜ ያቺ በመለስ ያላትን ከማሰሩ አውጣ ጋግራልታው አንድ ተስፋ ቃል ነግሯት ነበር ሄደው ኤልያስ እውነት ልሻለው የረሃቡ ዘመን እስካልፍ ድረስ ከማልጋሽ ይሉቀታ ያልቅም አለ እግዚአብሔር ቸርነት ስናደርግ ማድጋችንን ሁሉ ጊዜ ይሞላል እኛ የኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ አውጥቷልና ያንን የተጠበሰውን አሳ የገብሱን እንጀራ ይዞ ባረከ ህዝቡ ሁሉ በላ 12 መሶብ ትራፊ ተነሳ ታዲያ በዚህ ጊዜ ሊያነግሱት ወደዱ ይላል በቃኛ ይሄንን ኢየሱስ ይባለውን አንግሰለው ሱለ ይባረከ ያ ደሞ እየተገረም ነው አያጣሳማችሁ የተለያየ እንደላችሁ ማለት አምስት ገራ አምስት አይታ መልካከ ያለው ነበር አንዳንዶቹ ፍትሩ አይተው ግርማውን ሊያደርጉ ይመጡ ነበር አንዳንዶቹም ማለበሩና ፋውስ ምልክት ሊያዩ ይመጡ ነበር አንዳንዶቹ ግሩ ወጣው ተማራክ ነውና ቃሉን ሊሰሙ ይመጡ ነበር ገሚሶቹ ሊፈሱትም ሰበብ ሊፈልጉበት ይመጡ ነበርና ብቻ ለመጡት ሁሉ ሳበላ ሁሉም መከሩና እናንድ ሰው አሉ ይላል ክፉ ላይ ተጻፈው ነው ነገራቱ እሱም ከዚያ ፈቀቅ አለ ይላል በሌላ ጊዜ ሲመጣ ጌታ ሆይ ስንፈልግ መቼ ወደዚህ ትመጣለህ ስንል ብለው ሲሉት እንዲህ አላቸው አውቃለሁ የምትፈልጉኝ የተጠበሰውን አሳና የገብሱን እንጀራ ስላበላኋችሁ ነው እንጂ ምልክት ወይም ቃል አሸንፏችሁ አይደለም እውነት እላችኋለሁ ለሚጠፋ መብል አትስዋል ምን ለሚመር ለሚጠፋ መብል አትስዋላቸው ለካ ሰው በሕይወቱ ለሚጠፋ መብል ብቻ መኖር የለበትም ተበልቶ ቅዳሪ ለሚሆነው ነገር ብቻ መኖር የለበትም ከፀሐይ በታች ለሆነው ነገር እዚህና እዚህ ለሆነው ነገር ብቻ መኖር የለበትም አንዳንዴ ከመንፈሳዊ ዓለም ጋር ያለውን ነገር ሚዛን አጠንለት የብዙዎቻችን ሐሳብና ራዕይ እዚህ ምድር ላይ ተጠቅልሎ ሰማያዊውን ነገር ሳናይ እንደዋ ጎንብሰን በምድር ነገር ብቻ ዘመናችን የምንጠቀል ሰዎች አለ ይሄንን ስላስበ ነው ጌታ ሰማያዊውን ነገር ማሰብ ወደ እግዚአብሔር ከተማ የሚያስገባውን ነገር የተፈጠረና የተፈጠራችሁበትን መለኮታዊ የእግዚአብሔር ሐሳብ በማሰብ የሚሻለውን ነገር አስቡ እንጂ ለሚበላ መብል ብቻ ወይም ለሚጠፋ መብል ብቻ ምን አትበሉ አትስዋልና ትልቅ ነገር ነገራችሁ እሱም ለሰው ልጅ የሚሰጣችሁ ነው ብሎ ስለ ቅዱስ ቁርባን ወይም ስለ ክቡር ደሙና ስለ ቅዱስ ስጋው ነገራችሁ ስጋዬን ብሉ ደሜን ጠጡ ሲላቸው ደነገጡ የሚያስጨንቅ ነገር ነው አሉ ይላል ምን የሚል ነገር ነው የሚያስጨንቅ ነገር ነውና ብለው ሁሉ ወደ ኋላ ተመለሱ ወዳጆች ለካ ብዙ ሰዎች እግዚአብሔርን ያመኑት በልተው ለማደር ብቻ አጥቶ ለማደር ብቻ ነው ወዳጆች እግዚአብሔርን ቸርነት ከገዛችሁት ቤት ጋር አትለኩት የእግዚአብሔርን ቸርነት ከገዛችሁት መኪና ጋር አትለኩት ወዳጆች እግዚአብሔርን ነገር ያልፋል ከዚህ የሚበልጥ ነገር ነው ክርስትናውን አንዳንድ ጊዜ ፍኛችን ውስጥ አስገብተነው መኪናና ቤታችን ውስጥ እናስቀርባዋለን የእግዚአብሔር ሐሳብ ሰማያዊ ነገር ነው የሚበልጥ ነገር ነው የተጠራ ነው ዘመናችን እዚያ ፍተን ስለ ሰማያዊ ለተሳላ ስቀተን እናልፍ አይደለም የሚበላው ነገር ቢያስፈልገንም ደስቱ ብቻ ልንኖር አልተጠራም ታዲያ ብዙዎቹ ተመለሱ ይላል ብዙዎቹ ወደ ኋላ ሸሹ በዚህ ጊዜ ደቀ መዛሙርቱ ብቻ ቀሩ ጌታ የሕዝቡን ሁሉ መመለስ ተመለከተና እናንተስ አላቸው እናንተስ ልትሄዱ ትወዳላችሁን ሲላቸው ጌታ ሆይ ካንተ ወዴት እንሄዳለን አንተ እኮ የሕይወት ቃል አለህ አንተ ምን አለ የሕይወት ቃል አለህ አንሄድም እኛማ የሚበላው የሚጠጣው ነገር ብቻ ተስፋ አድርገን አይደለም የመጣነው የተከተልንህ ተስፋ ስላለን ነው
አዲስ ከተማ እንደምታዘጋጅልን ስላመን ነው ከዚህ ከሚያልፈው ዓለም በኋላ የማያልፍ ለዚያውም ዘላለማዊ የሚባል ነው እንዳለ ስለምናምን ነው እና ተከተልን ካንተ ወሬ እንሄዳለና ወዳጆች ስለዚህ ባጭሩ የምናምን ክርስቲያኖች እግዚአብሔር ዘላለማዊ አገር ዘላለማዊ ከተማ ዘላለማዊ መንደር እንዳዘጋጀልን በማሰብ ለሚጠፋ መንግስት ቻሁን ግዜ አንድክ ወዳጆች ግዜ የሚበላው ነገር ብቻ ሁልጊዜ የሚጠጣው ነገር ብቻ ሁልጊዜ የሚለበሰው ነገር ብቻ ያሰም ዘመን አይነፍ የብዙዎቻችን ችግር የእግዚአብሔርን ቸርነት የምንለካው ከዚህ ከቁሳዊ ነገር አንጻር ነው እገሌማ እግዚአብሔር ባርኮት ቤት ሰራ እገሌማ እግዚአብሔር ረድቶት መኪና ገዛ እንላለን ወዳጆቼ ወደዚህ ወደ ሚድልስ ውስጥ ሂዱ ወደ አረብ ምድር ሂዱ እግዚአብሔርን የማያምኑ ሰዎች ረጃጅም ፎቅ ሰርተዋል እግዚአብሔር የለም የሚሉ ሰዎች ጥሩ መኪና ነድተዋል በርግጥ እግዚአብሔርን ለሚያምኑ ሰዎች ቤት አያስፈልግም እያልኩ አይደለም መኪና አስፈልጋቸውም ማለት አይደለም ወዳጆቼ ታላቁ ነቢይ እንባቆም እንደተናገረው ምንም እንኳ በለስ ባታፈራ እንዳሉ በወይን ሐረግ ፍሬ ባይገኝ የወይራ ስራ ቢጎድል እግዚአብሔርን እንዲሁ በባዶ እግዚአብሔር ምን ይለኛል ደስ ይለኛል ወዳጆች ክርስቲያን በባዶም ቢሆን ደስ ይያሉ የሚኖር መሆን አለበት የእግዚአብሔርን ነገር ከወይራ ስራ ጋራ የእግዚአብሔርን ነገር በበጋት ከመሉት በጎችና ራሞች ጋራ የእግዚአብሔርን ነገር ከእርሻ መብዛት ጋራ መለካት የለበት በትንሹ ፍሬ ውስጥ እግዚአብሔር በረከት ይሞላል በትንሹ ጎጆ ውስጥ እግዚአብሔር ተርላ ይሰጣል ትልልቅ ፎቅና ትልልቅ አልጋ ያላቸው ሰዎች እንቅልፍ ሳይኖራቸው ያድራሉ በትንሽ አልጋ እንዳለች ብለን እናድራለን ክብርና ምስጋና ለእግዚአብሔር ስለዚህ በጥቅሉ ወዳጆች ሰማያዊ ነገር አስብ ግዴላችሁም ለእግዚአብሔር ትንሽ ነው መኪና ለእግዚአብሔር ትንሽ ነው ቤት ለእግዚአብሔር ትንሽ ነው የኛን ጎጆ ማስጌጥ አስታውሱ እንደሆነ በማቴዎስ ወንጌል ምዕራፍ 6 ላይ ጌታ ሲያስተምር እንዲህ አለ ስለምትበሉትና ስለምትጠጡት ነገር አትጨነቁዋል ምን ስለምትበሉት ስለምትበሉት ስለምትለብሱት አትጨነቁዋልና ምሳሌ መሰለ እስቲ ስለምትበሉት ስለምትጠጡት አትጨነቁዋልና መብል ከነፍስ ይበልጣልን ልብስስ ከሰውነት ይበልጣልን ሰውነትን የፈጠረ አምላክ ልብስ እንደሚያስፈልገው ያውቃል ነፍስን የፈጠረ አምላክ መብል እንደሚያስፈልገው ያውቃል አለና የሰማይ አይዋፍን ተመልከቷል ምን የሰማይ አይዋፍን ተመልከቱ አይዘሩም አያጭዱም ዛሬ ሁሌ ይመግባቸዋል አለ ወዳጆቼ የሰማይ አይዋፍን የሚመግብ አምላክ የሚረሳችሁ ይመስላችኋል የሚዘነጋችሁ ይመስላችኋል የሚተወን ይመስላችኋል ስለዚህ የሚጠፋው ነገር ብቻ ሁልጊዜ በተለይ ዜ የምንኖርበት ዓለም ላይ ለሚጠፋው ነገር ለሚያልፈው ነገር ነው ሰፊውን ጊዜ የምናባክነው ሰፊውን ጊዜ የምናጠፋው ስለዚህ ወዳጆች ስለምንበላው ነገር እግዚአብሔር ያውቅ እዚህ ዮሐንስ ወንጌል ማቴዎስ ወንጌል ምዕራፍ 10 ቁጥር 26 ላይ ጌታ ስለ ቅዱሳን ተጋድሎ በዛሬው ተነቧል ይሄ ቃልና ስለ ቅዱሳን መከራ ሲናገር እንደሚያስተድሏቸው እንደሚገሩዋቸው ሲናገር እንዲህ አለ ሁለት ድንቢጦች በአምስት ሳንቲም ይገዛሉዋል በስንት በአምስት ሳንቲም ይገዛሉ እነኚህ ሁለቱ ድንቢጦች ያለ አባቴ ፈቃድ ወደ ምድር አይወድቁም ማለትና እናንተ ከአንዲቱ ድንቢጥ አትበልጡም ብለናል እስቲ ጌታ ሆይ በሉላችሁ ጌታ ሆይ አምላኬ ሆይ ከአንዲቱ ድንቢጥ አልበልጥብህም ምን በሉ ሲርባችሁ እንደዛ ብሉት እሺ ሲርባችሁ የሰማይ አይዋፍ የምትመግብ እግዚአብሔር አልበልጥም ምን በሉት ቀጣሉ ቀጠለና የምድር አበቦችን ተመልከቷል አይፈትሉም አለ ጌጠኛ የለበሰ ሶሎሞን ነው በመንግስቱ ዘመን ማለት ነው ሶሎሞን ሶሎሞን እንኳን እንዳንዲት የምድር አበባ ምን አላለም አላጌጠማ አላጌጠማ ስለዚህ ምድርን በአበባ የሚያስጌጥ እግዚአብሔር የኛን ቤት ማስጌጥ ያቅተዋል የምንለብሰውን መስጠት ያቅተዋል ይወዳሉች አያቅተው አያቅተው ከዚህ የተነሳ ለሚጠፋ መብል ብቻ እንዳንሰራ ሰማያዊውን ነገር እንድናስብ ያስፈልጋል ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 18 ላይ እንደነያለ ሰዎች በምድራዊ ሐሳብ ሲጠመዱ የሚሆንባቸው ሲናገር
ስለነዚህ ሰዎች ላሉ መጨረሻቸው ጥፋት ነው ደግሜ ላለው ያለቅሱ ላሉ መጨረሻቸው ጥፋት ነው ሆዳቸው አምላካቸው ክብራቸው መኖራቸው ነው ካለ በኋላ እኛ ሳገራለን ሀገራችን በሰማይ ነው አለ እስቲ ሀገራችን በሰማይ ነው ስለዚህ መንገደኛ የሆነ ሰው ሀገር ያለው ሰው መድረሻ ያለው ሰው በሚበላው ነው የሚጠጣው ነገር ብቻ ዘመኑ ማጥፋት የለበት መልካም መልካም ነገር መስራት አለበት ቆርሶ ማካፈል አለበት ወላጅ አልባዎችን መጎብኘት አለበት ረዳት የሌላቸው ማየት አለበት ወዳጆቼ እግዚአብሔር ስሙን ሊጠራት ይፈልጋላት እግዚአብሔር መጠራት ይፈልጋል መታወቅ ይፈልጋል እግዚአብሔር እስቲ እግዚአብሔር መታወቅ ይፈልጋል ነው እግዚአብሔር መታወቅ ይፈልጋል ወዳጆቼ እግዚአብሔር መታወቅ ይፈልጋል ስሙን ሊጠራ ይፈልጋል እግዚአብሔር የማይታይ አምላክ ለዚህ ነው ልጁ ሌላ ልጁ ሲመጣ ነው እግዚአብሔርን ያወቅነው አይደል እግዚአብሔርን ያየው የለም አንድያ ልጁ ምን አደረገው ተረከው ተብሎ እንደተጻፈው ከዛ በኋላ እግዚአብሔር እንዲታወቅ እኛ በልጁ በኩል ደግሞ ክርስቲያኖች ለእግዚአብሔር መታወቅ አለብን ለሰው 10 ብር ስትሰጡት ወይ 100 ብር ወላጅ አልባለው ልጅ ስትሰጡት ምን ይላል ልጁ እግዚአብሔር ይመስገን ይላል አንዳንድ ሰው ወጥቶ ሳይራብ ሲያድር እግዚአብሔር ይመስገን ሳልራብ አደረ ማን ሰጠኝ እግዚአብሔር ይላል ስለዚህ በእኛ መልካም ስራ ውስጥ ማን ይጥራ እግዚአብሔር ይጥራ ስለዚህ መልካም ስራ እየሰራ ካለን ያካፈል ለሚጠፋው መብል ብቻ ሳይሆን ለሰማዩ ነገር ያሰበ እንድንኖር እግዚአብሔር ይጥራ ዳንቼ መልእክቴን እየተቀለልኩ ነው 3 ደቂቃ ነው እናገረው ከዚህ በኋላ ምንድነው የማጠቃለያ መልእክት እኛ ሀገር ያለን ሰዎች ከተማ ያለን ሰዎች ይሄ እዚህ ያለው ሰው የ40 አመቱ ሽማግሌ የ40 አመት መንገደኛ የ60 አመቱ ሽማግሌ የ60 አመት መንገደኛ ወዴት ነው የሚሄደው ወደ አባቱ ወደ ሀገሩ ነው የሚሄደው ወደ መንግስቱ ነው የሚሄደው ስለዚህ ወደ አባታችን መንግስት የምንፈልሰው ወደ አባታችን መንግስት የምንሄድ መንገደኞች በዚህ ዓለም በመድራዊ ነገር ተጠቅለን ማለፍ የለብን ትንሣኤ ሙታን እንዳለ የሚያምን ክርስቲያን ምንድነው እዚህ ባለው ነገር ብቻ የሚጨነቀው ጨነቀው ነው እዚህ ባለው ነገር ብቻ ሚያን በግራሚት ገባው ለምንድነው ቅዱስ ጳውሎስ እዚህ ያለኛ ቆሮንቶስ ምዕራፍ 15 ላይ ስለ ትንሣኤ ሙታን ካስተማረ በኋላ እንዲህ አለ በጣም የሚገርም ቃል ነው በዚህ ዓለም ስላለው ነገር ብቻ እግዚአብሔርን የምናምነው ከሆነ ከሁሉ ይልቅ ምስኪኖች ነን በዚህ ዓለም ነው ስላለው ነገር ብቻ እግዚአብሔርን የምናምነው ከሆነ ከሁሉ ይልቅ ምስኪኖች ነን ወላጆች በልቶ ለማደር ብቻ ካመናችሁ በሰርቶ ለመኖር ብቻ ካመናችሁ ልጅ ወልዶ በስቶ ለመኖር ብቻ ካመናችሁ ወጆ ሰርቶ ተደላድሎ ለመኖር ወርቅ ገዝቶ አግኝቶ ለመኖር ብቻ ካመናችሁ ከሁሉ ይልቅ ምስኪኖች ነን ከሁሉ ይልቅ ምስኪኖች ነን እኔ በልባችሁ እንዲኖር ማሳስባችሁ ሀገር እንዳላችሁ ከተማ እንዳላችሁ ያስተማራችሁ በሁለቱ ሀገሮች መካከል ሚዛን እንዳታጡ ሚዛን እንዳታጡ ለሚጠፋው ብቻ ዘመናችሁ አትፍጁ ራቁታችንን በትናል ራቁታችን እንሄዳለን በሁለቱ ራቁትነታችን መካከል ብዙ አከማይተናል ዝናም ይዘናል ብር ሰብስበናል ወርቅ ይዘናል በሁለቱ ራቁትነታችን መካከል የሰበሰብነው ዝናም ሆኖ ያልፋል ወርቅም ቢሆን ያልፋል ጌጥም ቢሆን ያልፋል ያለን ሁሉ ያልፋል ወደማያልፈው እግዚአብሔር እንሄዳለን ወደማያልፈው ከተማ እንሄዳለንና አደራችሁን በርቱ ልባችሁ በጸጋ ቢጸና መልካም ነው በመብል አይደለም ተብሎ ዕብራውያን 13:8 ላይ ተጻፈው ስለጸጋው ነገር ልባችን ጸንቶ ከሚበላው ነገር ይልቅ ብቻ ደክመን ሳይሆን ስለመንፈሳዊ ነገር ተግተን በመንፈሳዊ ስራችን እግዚአብሔርን ደስ አሰኝተን መንግስት ያለንና አውራሻችን እግዚአብሔር ንጉሳችን እግዚአብሔር በግርማው በክብሩ ሲገለጥ ወዳዘጋጀልን ርስት እንዲያፈርሰን ፈቃዱ ይሁን። በእውነት ወንድማችን መምህር መላኩ ስለዚህ መንፈሳዊ አገልግሎት ነግረውኛል። በስደት ሀገር አብሯችሁ የሆነ እግዚአብሔርን በኖራችሁ ያከበራችሁ እግዚአብሔር በስደት አብሯችሁ ነበር። ዘምስለ ዮሴፍ ተሰይጠ ከመይስር ሲሳይ ለህዝቡ ይላል አባ ጊዮርጊስ ከዮሴፍ ጋር እግዚአብሔር ተሰጥቷል ከዮሴፍ ጋር እግዚአብሔር ተሽጧል እግዚአብሔር ዮሴፍን ስደተኛ ያደረገው ለወንድሞቹ እህል እንዲሰፍር ነው እስራኤል ረሃብ ሲሆን እህል እንዲሰፍር ነውና ወዳጆች አብሯችሁ የተሸጠው እግዚአብሔር አብሯችሁ በግሪክ ሀገር አይደለም በዚህ ሀገር አይደለም በሌሎችም ሀገር ጭምር በተቀበዘበዛችሁበት ሀገር ሁሉ አብሯችሁ የተሸጠው እግዚአብሔር እንደ ዮሴፍ ዛሬ ወገሶባችሁ ለወንድሞቻችሁ እህል እንድትሰፍሩ ነውና
ለህፃናቱ እህል ስፋ ለህፃናቱ መልካም አድርጉ ወላጅ አልባዎችን አስቡ እግዚአብሔር እንደስ ከሚያሰኘው ሁሉ ወላጅ አልባዎችን መቆየት ነው እና እግዚአብሔር ባርካቸው ስላት በእውነት ሰዓት ቢኖረን ኖሮ ጊዜ ባይገድበን ይህንን የመሰለ አጥንትን የሚያለመልም ቃል ለሕይወታችን ትልቅ ስራን የሚሰራ ቃል ራሳችንን የምንለውጥበትን ቃል እየሰማነው ባመሸን መልካም ነበረ። ለእግዚአብሔር ፈቃድ ግን ሰዓት አለንና ከዚህም ደግሞ በጊዜ መጠቀ አለብን። ደግሞዋል ካህናት አባቶች አገልግሎት ላይ ሊቆዩት እናንተም እንደዚሁ ስለቆያችሁ ሰዓት ስለገደበው ነውና እግዚአብሔር አምላክ ለወንድማችን የአገልግሎት ዘመኑን ያዝምልን። እኛም ሰንተን የምንሰራ ያድርገን። በእውነት ድንቅ የሆነ ልብን የሚነካ ሁሉ የሆነ መልእክት ነው ያስተላለፉልን። እግዚአብሔር አምላክ ቤተሰባቸውን ኑሯቸውን ይባርክ።